ኦኬ ሰላም እንዴት ናችሁ? የሀበሻን ፕሮግራም ቤተሰቦች ዛሬ ይሄንን ቪዲዮ ለሁለተኛ ጊዜ ነው የምሰራው። ምዕራፍ 4 ይሄንንም የምሰራው በሰዎች ኮሜንት ምክንያት ነው። በአማርኛ ቢሆን ይሻላል በሚል ኮሜንት ምክንያት ነው እንግዲህ ይሄንን የምሰራው። አንዷን ኤፒሶድ ብቻ ነበረ ክፍል 4 ብቻ በእንግሊዝኛ ሰርቼ ነበር ከዚህ በፊት። ይሄንን በአማርኛ ቀይራለሁ ማለት ነው። ይሄ ኤፒሶድ 4 በዋናነት የሚያወራው ወይንም የሚያጠነጥነው በሊንክ ዙሪያ ነው። ለመሆኑ ሊንክ ምንድነው? ሊንክ ማለት ከአንድ ዌብሳይት ወደ ሌላ ዌብሳይት ወይንም ከአንድ ቦታ ወደ ሌላ ቦታ ሰዎች ወይንም ኢንተርኔት ተጠቃሚዎች ክሊክ ሲያደርጉ የሚወስደን ነገር ነው ማለት ነው። በዌብሳይት የምናያቸው ሊንኮች በዋናነት 4 ነገሮች ናቸው። እነዚህም አብሶሉት ሊንክ የሚባለው አለ። ይሄ ከራሳቸው ዌብሳይት ወደ ሌላ ዌብሳይት የሚወስድ ሊንክ ነው። ሌላው ደግሞ ሪሌቲቭ ሊንክ ሲባል ሪሌቲቭ ሊንክ በራሳቸው ዌብሳይት ከአንድ ፔጅ ወደ ሌላ ፔጅ የሚያሸጋግረን ወይንም የሚወስደን ሊንክ አይነት ነው ማለት ነው። ሌላው አድሬስ ሊንክ ነው። አድሬስ ሊንክ ስልኮችን፣ ኢሜይሎችን እና ሌሎች ነገሮችን እንደዛው አታች ለማድረግ ወይንም ሊንኩ ስነካ ስልክ መደወል እንዲቻል ወይንም ኢሜይሉ እንዲከፍት ማድረጊያ ሊንክ ነው ማለት ነው። ኦኬ ናቪጌሽን ሊንክ ማለት በአንድ ፔጅ ወይንም በአንድ ዌብሳይት የምናይበት ዌብሳይት ላይ ከፍተን የምናይበት ዌብ ፔጅ ላይ ማለት ነው ከአንድ ቦታ ወደ ሌላ ቦታ የሚወስደን ነው ማለት ነው። ለምሳሌ ረጅም ዌብሳይት ሲኖር ስክሮል ያደረገን ብዙ ወደ ታች ከሄድን በኋላ እንደገና ወደ ላይ መሄድ የምንፈልገው ነገር ሰርች ለማድረግ በጣም ከባድ ስለሆነ ይሄ ናቪጌሽን ሊንክ ያንን ቶሎ ወደ ምንፈልግበት ቦታ በአንድ ዌብ ፔጅ ውስጥ እንድንሄድ ያግዘናል ማለት ነው። እነዚህ 4ቱ ነገሮችን ዛሬ እናያለን። ወዲህ ውስጥ መጀመሪያ አብሶሉት ሊንክ እናያለን። አብሶሉት ሊንክ በጣም ቀላል ነች። ሊንክ ታግ አለው። ሁሉም ሊንኮች ታጋቸው ምንድነው? አንከር ታግ የሚባለው ነው። ኤ ነው፣ በኤ ነው ሪፕሬዘንት የሚደረገው። አንከር ታግ ከከፈትን በኋላ እንዘጋለን። ከዘጋም በኋላ በመጀመሪያ ኦፕን ታግ ላይ ስፔስ ሰጥተን አንድ አትሪቢዩት እንሰጣለን። href የሚባል አትሪቢዩት ነው። ኦፕስ ይህንን href አትሪቢዩት ላይ የሚይዘው ምንድነው? ዩአርኤል ነው ማለት ነው። ዩአርኤል ነው። እዚህ ጋር አብሶሉት ሊንክ ሲሆን ከአንድ ዌብሳይት ወደ ሌላ ዌብሳይት ወይም ከራሳችሁ አሁን ከምሰራበት ዌብሳይት ወደ ሌላ ዌብሳይት ወይም ወደ ፌስቡክ ወይም ወደ ጉግል እንደዛ የሚወስደን ዌብሳይት እጠራለሁ ማለት ነው አብሶሉት ሊንክ ሲሆን። ለምሳሌ አሁን www.facebook.com ብዬ መጥራት እችላለሁ ማለት ነው። በነገራችን ላይ አብዛኛው ብዙ ጊዜ እነዚህን https ብለን መጨመር ጥሩ ነው። ምክንያቱም አንዳንድ ብራውዘሮች ዲቴክት አያደርጉም ማለት ነው ሊንክ መሆኑን። እዚህ ጋር ይሄ የሚጻፈው ደግሞ ሁለቱ ኦፕን ታግ እና ኢንድ ታግ መሃል እዚህ ጋር የሚጻፈው ምንድነው? ለዩዘሮች ወይንም ለተጠቃሚዎች ቪዚብል ወይንም የምታይ ፓርት ነው ማለት ነው። እዚህ ጋር ጎቱ ፌስቡክ ማለት ይችላል። ጎቱ ፌስቡክ ማለት ይችላል። እስቲ ይሄንን ሴቭ አድርጌ ወደ መሰራበት ወይንም ወደ index.html ልግባና ሪፍሬሽ ላድርግ። index.html እዚህ ጋር ነው አሁን የምጽፍበት ፋይል ማለት ነው። ይሄንን ኦፕን አድርጋለሁ። ዲፎልት ብራውዘሩ ኦፔራ ሚኒ ነው። እንደምታዩት ከፍቶልኛል። ጎቱ facebook.com የሚለው ይሄ አብሶሉት ሊንክ ነው ማለት ነው። እና ሌላኛው ነው ሁለተኛው ደግሞ ምንድነው? ሪሌቲቭ ሊንክ የሚባለው ነው ማለት ነው። እዚህ ጋር ወረድ ብዬ አንድ ሪሌቲቭ ሊንክ ክሬት አድርጋለሁ ማለት ነው። ከዛ በፊት ግን ወደታች እንዲወርድልኝ ብሬክ የሚለውን ይጠቀማለሁ ማለት ነው። ምክንያቱም ይሄ ብሬክ አንዱን ከሌላው ይለያል ማለት ነው። ወደ ታች ያወርድልኛል ማለት ነው። ኦኬ እና አሁንም ምንድነው የምጠቀመው? አንከር ታግ ነው። አንከር ታግ ከፍታለሁ።
ቀደም እንዳልኩ እዘጋለሁ እዚህ ጋር ከዛ እዚህ ጋር ትንሽ ስፔስ ሰጥቼ አንድ ስፔስ ሰጥቼ href አትሪቢዩት ተጠቀማለሁ እዚህ ኳስቱ ብዬ አሁን ደግሞ አንድ ዌብ ፔጅ ክሬት አድርጌያለሁ እዚህ ጋር እንደምታዩት index.html አጠገብ ማለት ነው እዚህ ጋር እንደምታዩት አቦታስ የሚላለና ይሄንን እንድከፍትልኝ ነው እንግዲህ ያው ሪሌቲቭ ሊንክ ቅድም እንዳወራሁት በራሳችሁ ዌብሳይት ከአንድ ዌብ ፔጅ ወደ ሌላ ዌብ ፔጅ አሁን ከindex.html ዌብ ፔጅ ወደ abotas.html እንደወስደኝ ነው ማለት ነው ሶ የምጽፈው about እዚህ ጋር about.html ብዬ abotas actually spelling መሳሳት የለብንም ስፔስ አልቺ abotas ኦኬ እዚህ ጋር ስፔስ አለ ግን ስፔሱ ተጽዕኖ ይፍጠር አይፍጠር እስቲ እና ለን ሴቭ አድርጌ እስቲ ሪፍሬሽ ላድርግ ዛጂ ሪፍሬሽ ኦኬ እዚህ ጋር ያመጣልኝ ለምንድነው እዚህ ጋር ለዩዘሩ ቪዚብል የሆነ ፓርት ቀርቷል ማለት ነው እዚህ ጋር ኦፕን ታግ እና ክሎዝ ታግ መሃል ቪዚብል ፓርቱ ይጻፋል ብያለሁ ሶ about እዚህ ጋር about Habesha programmers አላለሁ ከዛ እስቲ ሴቭ አድርጌ ያንን እዚህ ጋር ገብቼ ሪፍሬሽ አድርጋለሁ about Habesha programmers የሚለው ምንድነው ሪሌቲቭ ሊንክ ነው ማለት ነው እንደዚህ ታይቶ መለየት አይቻልም ግን ያው ፕሮግራመሩ ብቻ ነው የሚያውቀው ማለት ነው ሪሌቲቭ ሊንክ መሆኑን ሶ ይሄ ስነካ ወደ abotas መውሰድ አለበት ያው about Habesha programmers የሚለው ወደምለው ፔጅ ወሰደኝ ማለት ነው Habesha programmers is a programming company which releases series of episodes of programming tutorials on social medias like YouTube, TikTok, Telegram and Facebook ይላል ሶ ይሄ ምንድነው ኮኔክሽን አይጠይቅም አክቹአሊ ሎካል ሰርቨር ላይ ስለሆነ ማለት ነው ሶ ስነካው ቀጥታ ወደ ፔጁ ይሄዳል ማለት ነው ይሄኛው ግን ወደ ሪሞት ስለሚወስደኝ ሪሌቲቭ ሊንኩ ምን ይፈልጋል ኮኔክሽን ይፈልጋል ማለት ነው ኮኔክሽን ስለሚፈልግ ነው ኢንተርኔት የሚለው ይመጣል ሶ ሌላው ደግሞ ምንድነው አድሬስ ሊንክ ነው አድሬስ ሊንክ ጽፋለን እዚህ ጋር ቅድም እንዳደረኩት ብሬክ አድርጌ ወደ ታች እንደወርድልኝ ነው ይሄ ነገር ሌላ ጥቅም የለውም ብሬክ አድርጌ አንድ አድሬስ ሊንክ ሰራለሁ የኢሜል እና የቴሌፎን አድሬስ ሊንክ ሰራለሁ አንከር ያው ሁሉም በአንከር ታግ ነው የምሰየመው ሶ እዚህ ጋር መጥቼ አሁንም href ላለው href እዚህ ኳስቱ ብዬ ከዛ ቴሌኮም ከሆነ ቴል ላለው ቴል ብዬ እንደዚህ ኮለን አድርጋለሁ ሴም ኮለን ሳይሆን ኮለን ሁለት ነጥብ አድርጌ ስልክ ቁጥር አስገባለሁ ማለት ነው 9123456 ከተባለ ወደዚህ ቁጥር ይደውላል ማለት ነው ሶ እዚህ ጋር call us ኦኬ call us ማለት ይችላል call us ወደዚህ ቁጥር እንድደውልልኝ ማለት ነው ሶ እስቲ ሴቭ አድርጌ ያለውን ነገር ሊያው ሶ ኦኬ ሪፍሬሽ አድርግ call us የሚል መጣ ማለት ነው ሶ ይሄንን ስናካው ምን ፖፕ አፕ ይሆናል እዚህ ጋር አፕ ያስመርጠናል ማለት ነው በምን መደወል ትፈልጋለህ ብሎ ማለት ነው ይሄ በኮምፒውተር ስለሆነ ነው እንግዲህ በስልክ ሲሆን መደወያ በተኑን ቁጥሩን አስቀምጦ ያወጣልኛል ማለት ነው ሶ በዚህ ወይ ነው አድሬስ ሊንክ የቴሌፎን ምሰራው ማለት ነው ሶ ሌላው ምንድነው አድሬስ ሊንክ የኢሜል ሰራለው የኢሜል እንዴት እንደምሰራ አሳያችኋለሁ ማለት ነው ሶ ስፔስ ትንሽ ስፔስ ሰጣለሁ ኦኬ እንደዚህ አድርጌ non blocking ስፔስ ብዬ እንደዚህ ሳደርግ ስፔስ መስጫ ነው ይሄ በኤችቲኤምኤል ስፔስ ማለት ነው ሶ ትንሽ ጨምራለሁ ሁለት ስፔስ አድርጋለሁ ሶሪ ሶ ይሄንን ኮፒ አድርጌ እዚህ ጋር ፔስት አድርጋለሁ ሶ እንደዚህ አድርጌ አሁን አድሬስ ሊንክ የኢሜል ሰራለሁ ማለት ነው ሶ አሁንም አንከር ታግ
ከፍትና አንከር ታጉን እዘጋለሁ። ከዛ እዚሁ ስፔስ ሰጥቼ አሁንም እሺ href ተመሳሳይ ስቴፕ ነው። እንደዚህ ብዬ እዚህ ጋር ሜል ቱ ላለው ሜል ቱ ብዬ ኢሜይሉን ጽፋለሁ ማለት ነው። ሶ someone at ይሄ እዚህ ጋር የፈለጋችሁትን መላክ የምትፈልጉበትን ኢሜይል ነው እዚህ ጋር የምታስቀምጡት ማለት ነው። ፕሮግራመር ወይ እናንተ ፕሮግራም ስታደርጉ ማለት ነው። ሶ gmail.com ብትሉ someone@gmail.com actually available የሆነ ኢሜይል አይደለም፣ ግን ዝም ብዬ ባስቀምጥ እንኳን ፖፕ አፕ ያደርጋል ማለት ነው። ፖፕ አፕ እንዲያደርግልን ወይም እንዲያወጣልን ወይም አፕሊኬሽን እንዲያወጣልን ነው እንግዲህ ፍላጎታችን ማለት ነው። ሶ እዚህ ጋር ማን ላይ ገብቼ ሴንድ ኢሜል ካልኩኝ እንግዲህ ሴቭ አድርጌ ሪፍሬሽ አድርገው ሴንድ ኢሜል የሚል መጣልኝ ማለት ነው። ሶ ሴንድ ኢሜል የሚለውን ስነካ እንግዲህ ኢሜል አፕሊኬሽኑን ከኮምፒውተር ላይ ምን ያደርጋል ያወጣል ማለት ነው። ይሄው እዚህ ጋር ሜል የሚል ነገር አመጣ ማለት ነው። ሶ ሌላው የሊንክ አይነት ምንድነው? የናቪጌሽን ሊንክ የሚባለው ነው ማለት ነው። ናቪጌሽን ሊንክ በአንድ ፔጅ ላይ ወደ ላይ ነው ወደ ታች ናቪጌት ለማድረግ የሚጠቅመን ነው ማለት ነው። ሶ እስቲ ለማንኛውም ይሄንን አሁን የምሰራበትን index.html ኮንቴንቱን በዛ አድርጌ አንድ ፓራግራፍ ትልቅ ፓራግራፍ አስገብቼ ከዛ ናቪጌሽን ይታያል በደንብ እንድታይ ማለት ነው። ሶ ወይንም ፔጁ ላይ አንድ ዊንዶ ትንሽ ኮንቴንት ካለ ናቪጌሽን አያስፈልግም፣ ምክንያቱም ሁሉም ነገር ይታያልና ማለት ነው። የሚደብቅ ፓርት ካለ ናቪጌሽን የሚያሳየው ማለት ነው። ከዚህ ጋር አንድ ቡክ አለ። ከዚህ ላይ አንድ ፓራግራፍ ኮፒ አድርጌ ወደ እንትን ወስዳለሁ። ኦኬ ኮፒ አድርግና ሴቭ ገስቲ ሴቭ ካደረኩ በኋላ ሪፍሬሽ ላድርግ ምን አይነት ቪው እንዳለው ማለት ነው። ሶ ኦኬ እንደዚህ አይነት ስክሮሊንግ የሚፈልግ አይነት ነገር አለ ማለት ነው። አሁንም ቢሆን ትንሽ መጨመር አለብኝ። እስቲ ስለ ሌላ ነገር የሚያወራ ስለ HTTP የሚያወራ ነገር እስቲ እዚህ ጋር አግኝቻለሁ። ይሄንን ኮፒ አድርጌ በዛ ለማድረግ ነው እንግዲህ ይሄኛው ፓርት ማለት ነው። ሶ እዚህ ጋር ፔስት አደርጋለሁ። ከዛ እቺ ሴቭ ካደረኩ በኋላ ሪፍሬሽ ሳደርግ እርግጠኛ ነኝ ትንሽ በዛ ይላል። ያ ሁለቱም ኦልሬዲ ገብተዋል ማለት ነው። ሶ እንደዚህ ሳደርግ ኢቭን ሞር ስክሮል እንዳደርግ እንትን ላሉ ማለት ነው። ሶ እዚህ ጋር እንደዚህ ሆኖ እያለ ጎቱ ቦታም ወይንም ጎቱ ቶፕ የሚለውን እስቲ እንስራና ናቪጌሽን ሊንክ እናያለን። ማለት ስነካ ወደ ላይ ወደ መጀመሪያው ፓርት ወደዚህ የሚወስድ ነገር እዚህ ጋር እሰራለሁ ማለት ነው። ናቪጌሽን ሊንክ ሶ መጨረሻ ላይ ናቪጌሽን ሊንክ እዚህ ጋር ወርድ ብዬ ጎቱ ቶፕ የሚለው ናቪጌሽን ሊንክ እሰራለሁ። ሶ ይሄንን ሰራው አንከር ብዬ ጀምራለሁ አሁንም ማለት ነው እንደተለመደው። ሶ እዚህ ጋር ዘጋለሁ አንከር ታጉን እዚህ ጋር ስፔስ ሰጥቼ href ሊንኩን ሰጣለሁ የሚሄድበትን እንትን ማለት ነው። ሶ ግን ምን ያስፈልጋል? እዛ ላይ አንድ ተጨማሪ ሊንክ ያስፈልጋል ማለት ነው። እዚህ ጋር ቦዲ ላይ እስከ መጀመሪያ ቦዲው ላይ አንድ ሊንክ አስቀምጣለሁ። ይሄ አንከብዬ አንከር ዘጋለሁ እዚህ ጋር። ከዛ ኔም ላለው ስኳስ ብዬ ቶፕ ላለው ማለት ነው። ሶ ቶፕ ብዬ ሰይሜያለሁ፣ ስም ሰጥቻለሁ። ስም ከሰጠው በኋላ እዚህ ጋር ሃሽታግ እና href ውስጥ ቶፕ ላለው ማለት ሃሽታግ አድርጌ ቶፕ ላለው። ሶ እዚህ ጋር ደግሞ
ለዩዘሩ ቪዚብል የሆነው ፓርት ጎቱ ቶፕ የሚለውን እዚህ ጋር አስቀምጣለሁ ማለት ነው። እስቲ ሴቭ አድርጌ ወደ ብራውዘር ይሄድና እስቲ ሪፍሬሽ አድርግ። እስቲ እዚህ ጋር እንደምታዩት ጎቱ ቶፕ የሚል አለች ማለት ነው። እቺ ስትነካ ወዴት መውሰድ አለበት? ወደዚህ ማለት ነው፣ ወደ መጀመሪያው ፔጅ ማለት ነው። ሶ ጎቱ ቶፕ ስል ወደ ላይ ወሰደኝ ማለት ነው። ሶ ተመልካቾች እንግዲህ የሀበሻ ፕሮግራም ቤተሰቦች ይሄንን ይመስላል። የሲዝን 4 አሚና ኤፒሶድ 4 ይሄንን ይመስላል። እንግዲህ ቻናሌን ሳብስክራይብ አድርጉ። በየጊዜው የሚወጡ ኤፒሶዶች አዳዲስ ቪዲዮዎች ሲወጡ ኖቲፊኬሽን እንዲደርሳችሁ ሳብስክራይብ አድርጋችሁ ከኔ ጋር ተከታተሉ። ስለ ኮሜንታችሁ አመሰግናለሁ። ቻው